فكر እጅግ ደስ የሚያሰኝ ስሜት መሆኑን ያፈቀረ ያውቃል። ለምንወደው ሰውም ምንም ነገር እንድናደርግለት የሚያነሳሳንና በመድረም ላይ ለመኖር የሚሆን ጣዕም የሚሰጠን አስደናቂ ኃይል ነው። ግን አንዳንድ ጊዜ ፍቅር ልንቆጣጠረው ከምንችለው በላይ ይሆናል እናም ያኔ ነገሮች ይበለሻሻሉ። በዚህ ዝግጅታችን ፍቅር እስከ መግደል ያደረሳቸውን 10 የፍቅር እውነተኛ ታሪኮችን እንመለከታለን። ቻናላችንን ላይክ ሼር ሰብስክራይብ ያድርጉ እንዲሁም የደውል ምልክቷን መጫን አይርሱ። በ10ኛነት ካዋስ ማኔክሻው ናናባቲ እንደ ኢሮፓውያን አቆጣጥር በ1960 ዓመተ ምህረት የተፈጸመ የካዋስ ማኔክሻው ታሪክ በህንድ ሀገር ውስጥ ታዋቂ ታሪክ ነው። በ1959 እንደ ኢሮፓውያን አቆጣጥር የህንድ ሀገር የባህር ኃይል ኮማንደሩ ካዋስ የሚስቱን አፍቃሪ በሽጉጥ ተኩሶ ገድሎታል። ገዳዩም ወደ ፍርድ ቤት ይሄድና በከፍተኛ ፍርድ ቤት ናናባቲ ቀድሞ ያሰበውን ግድያ እንደፈጸመ ይታመንበታል። ታሪኩም እንዲህ ነው። ካዋስ ናናባቲና ሚስቱ ሲልቫ በትዳር 2 ልጆችን ያፈሩ ደስተኛ ቤተሰብ ነበሩ። የህንድ ባህር ኃይል ኮማንደር እንደመሆኑ ናናባቲ ግዴታውን ለመፈጸም ሲል ብዙ ጊዜ ከቤት ርቆ መሄድ ግድ ይለዋል። አንድ ቀን ላይ ግን እንደ ኢሮፓውያን አቆጣጠር መጋቢት 27 1959 ዓመተ ምህረት ላይ ከስራ ወደ ቤቱ ይመለሳል። ሚስቱም ያልተለመደ ባህሪ ስታሳየውና ከእርሱ እንደመራቅ ስትል ያስተውላል። ካዋስ ምን እንደተፈጠረ ሲጠይቃትም ሚስቱ ሲልቫ አሁጃ ከመባል ሌላ ሰው ጋር ዝሙት መፈጸሟን ሳትደብቅ ተነግሯለች። በዛን ምሽት ሽቁጡን ወደሚሰራበት መርከብ ሄዶ ከመምጣቱ በፊት ቤተሰቡን አንድ ሲኒማ ይወስዳቸዋል። ከዛን ሽቁጡን ካገኘ በኋላ በቀጥታ አሁጃ ወደሚሰራበት ቢሮው ያቀናል። እዛም ሲያጣው አሁጃን እየፈለገ ቀጥ ብሎ ቤቱ በመሄድ ያገኘዋል። ናናባቲ ብዙ ጊዜ ስለተኮሰበት አሁጃ መሬት ላይ ተዘረረ። ከዚህም በኋላ ናናባቲ ለፖሊስ እጁን ይሰጣል። የቦምቤ ፍርድ ቤትም ጥፋተኛ ነው ብሎ ይወስንበታል። ከዚህም በኋላ የናናባቲ ጉዳይ በከፍተኛ ፍርድ ቤት እንዲታይ ይደረጋል። ከፍተኛ ፍርድ ቤቱም ሆነ ብሎ እንደፈጸመው አጣርቶ ከወሰነ በኋላ ካዋስ ናናባቲ ላይ የእድሜ ልክ እስራት ብይን በመስጠት ለሀገሩ ህንድ የባህር ኃይል ኮማንደር ሆኖ ያገለገለው ካዋስ ናናባቲ ሊታሰር በቅቷል። በ9ኛነት የሽራዳ ዋርከር ገዳይ እንደ ኢሮፓውያን አቆጣጠር በ2022 ዓመተ ምህረት የተፈጸመ። ሁልጊዜም ማንን ማመን እንዳለብን መጠንቀቅ ይገባናል። ሽራዳ ዋርከር በፍቅረኛዋ አፍታፓናዋላ ነው የተገደለችው። ከገደላትም በኋላ መረጃዎች እንደሚጠቁሙት ከሆነ ሰውነቷን 35 ቦታ አቆራርጦ ዴሊ በተባለ ጫካ ውስጥ በታትኖታል። ገና ፍቅራቸው ሀብሎ ሲጀምርም ነበር የሟሽራዳ ዋርከር ቤተሰቦች ይቅርብሻሏት። የቤተሰቦቿን ምክር ወደ ጎን ያለችው ዋርከር በ26 ዓመቷ የ28 ዓመቱ ገዳይ ፍቅረኛዋ አፍታብ ጋር በሶሻል ሚዲያ ከተዋወቀችው በኋላ ብዙ ሳትቆይ ወደ ትዳር ታመራለች። አንድ ቀን በደቡብ ዴሊ በሚገኝ መኖሪያ ቤታቸው ውስጥ ጋብቻቸውን አስመልክቶ ክፉ ቃል ይለዋወጣሉ። ድሮም ያገባሁሽ ድሮም ያገባሁ እንደመሆኑ ነው። ከዚህን ቀን በኋላ የተወሰኑ ቀናት ብቻ ነው አፍታብ በህይወት እንድትኖር ለሚስቱ ዋልከር የፈቀደላት። ጉዳዩ መግደል ብቻ ሳይሆን ጭካኔ የተሞላበት ድርጊት መሆኑም በጊዜው ፖሊሶችና ቤተሰቦች ቃለ መጠይቅ እየቀረበላቸው በብዙሃን ሚዲያ መነጋገሪያ ለመሆን በቅቶ ነበር። በ8ኛነት የካምፑር ጆይቲ ገዳይ እንደ ኢሮፓውያን አቆጣጠር በ2014 ዓመተ ምህረት የተፈጸመ። እንደ ኢሮፓውያን አቆጣጠር በ2014 ፒዩሽ ሻይማዳሳኒ የተባለ ግለሰብ ለፖሊሶች ደውሎ የማይታወቁ ነፍሰ ገዳዮች ሚስቱ ጆይቲን በሞተር ሳይክል እንደወሰዷት ይናገራል። ከዚህም በኋላ ፖሊሶች ጆይቲን ከቀኑ በ8 ሰዓት ላይ 17 ቦታ ተወጋግታና መኪና ውስጥ ታስራ ያገኟታል። ግን ብዙም አልቆየም ፒዩሽ ራሱ ሚስቱን እንደገደላት ያምናል። እንዳመነም ወዲያውኑ ሊታሰር በቅቷል። እርሱ እንደሚናገረውም ከሆነ ቀደም ሲል ሊገርላት ቢያስብም ሁኔታዎች እንዳልተመቻቹለት ገልጧል። ነፍሰ ገዳይ ያላቸውንም ግለሰቦች ራሱ እንደቀጠራቸውና ሚስቱ ጆይቲን ይዘው በድብቅ ስፍራ እንደገደሏት ገልጦ ተናግሯል። ለምን እንዳደረገው ሲጠየቅም ከጋብቻው ነፃ ለመውጣትና ሌላ ማኪጃ ከተባለች አፍቃሪው ጋር ለመሆን አስቦ እንደሆነ ተናግሯል። ከድርጊቱ 8 ዓመታት በኋላም እንደ ኢሮፓውያን አቆጣጠር በ2022 የካምፑር ፍርድ ቤት
ፒዩሽ ላይ እንዲሁም የቀጠራቸው አራቱ ነፍሰ ገዳዮች ላይና ማኪጃ ላይ የእድሜ ልክ እስራት ብይን አስተላልፏል። በሰባተኛነት የኒኪ ኤንትዜል ፋይል እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት የተፈጸመ ኒኪ ኤንትዜል በግድያ ጉዳይ የተጠረጠረች ሴት ነች። ግድያውም ባለቤቷን ቻድ ኤንትዜልን ሲሆን ምክንያቷም ከሌላ ኤርል ሆዋርድ ከተባለ አፍቃሪዋ ጋር ለመሆን አስባ እንደሆነ ተናገራለች። እናም ደግሞ የኢንሹራንሱን ገንዘብ ብቻዋን ለመቀራመትም አስባ ነበር። እንደ አውሮፓውያን አቆጣጠር በታህሳስ 2020 ዓመተ ምህረት ቻድ ኤንትዜል በተቃጠለው ቤት ውስጥ ነው የተገኘው። ሬሳውም የተገኘው ፕሮፔን ከተባለ ተቀጣጣይ ነገር ጎን ነበር። ኒኪ ኤንትዜል ቤቱ በእሳት ሲቀጣጠል ሆቴል ነበርኩኝ ብላ ብትናገርም በኋላ ላይ በሆቴሉ ከአፍቃሪዋ ኤርል ሆዋርድ ጋር እንደነበረች ይደረስበታል። የመሞቱ ሚስጥር ሲጠናም ቻድ ኤንትዜል ቤቱ ከመቃጠሉ በፊት እንደሞተ ይታወቃል። ከቃጠሎ በፊትም ሁለት ጊዜ በጥይት መመታቱን ከሬሳው ላይ ሲገመገም የስልክ ልውውጦችንና የተለያዩ ምርመራዎችን ካካሄዱ በኋላ ኒኪና ኤርል በወንጀሉ እንደተሳተፉ ይደመድማሉ። ከዚህም በኋላ ግን ኒኪ ግድያውን የፈጸመው ኤርል እንደሆነና ባሏ ሲገደል በጊዜው ክፍል ውስጥ እንዳልነበረች ትናገራለች። ቢሆንም ግን ኤርል ለ25 ዓመታት በእስር ቤት እንዲያሳልፍ ሲወሰንበት፣ ኒኪ ደግሞ የዕድሜ ልክ እስራት ብይን ተከናንባለች። በስድስተኛነት የቀድሞ ፍቅረኛው የፍቅረኛሞቹን እራት አበላሸው እንደ አውሮፓውያን አቆጣጠር በ2022 ዓ.ም የተፈጸመ በፈረንጆቹ ታንክስ ጊቪንግ እያሉ የሚያከብሩትና ስጦታ የሚለዋወጡበት የዓመቱ ምርጥ ቀን ነበር። ቤተሰቦቹ ሁሉ እጅ የሚያስቆረጥመውን ምግቦች ለመብላትና በሕይወታቸው ለሆነው ሁሉ እግዚአብሔርን ለማመስገን ተሰብስበዋል። ግን በዛን ቀን የበፊት ፍቅረኛው ሁለት ሰዎችን ተኩሶ ሲገድልና ሌሎች ሁለት ሰዎችን ሲያቆስል ቀኑ ተለውጦ ጨለማ ወረሰው። የሃውስተን ፖሊስ አለቃ የሆነችው ፓትሪሺያ ካንቱ እንደምትለው ከሆነ አንድ ወንድና ሴት ሞተው ሲገኙ፣ ሌላ ወንድ ደግሞ በጣም በአደገኛ ሁኔታ ቆስሏል። የ15 ዓመቱ ልጅ ደግሞ ቢጎዳም ሆስፒታል ደርሶ የተወሰነ ማገገም ላይ እንደሚገኝ ትናገራለች። መርማሪ ፓትሪሺያ እንደምትለው ከሆነ ቤተሰቡ ምግቡን ተመግቦ እንደጨረሰ ነበር ተኩሱ የተከፈተው። ተጠርጣሪው የሟቿ የቀድሞ ባል እንደሆነ ሲረጋገጥ የገባውም ቤተሰቡ በመዝናናት ላይ እያለ በጓሮ በር በኩል ማንም ሳያየው ነበር። ፖሊስ ወዲያውኑ ተጠርጣሪውን ማግኘትና ማሰር ባይችልም ተጠርጣሪው የሟቿ የቀድሞ ባል እንደሆነ ጠርጥረው እንደነበር መርማሪ ፓትሪሺያ ትናገራለች። አራት ሌሎች ሰዎች በክፍሉ ውስጥ የነበሩ ቢሆንም እንደ እድል ሆኖ ምንም አልተጎዱም። ወንጀለኛው ደጋግሞ ተኩሷል፣ እንደውም አልቆበት እንደገና መሳሪያውን እንዳቀባበለ እማኞቹ ተናግረዋል። በአምስተኛነት የሌግዚንግተኑ ሰው ሚስቱን እንደ አውሮፓውያን አቆጣጠር በ2022 ዓ.ም መግደሉ ተሰማ። በዚህ ዓለም ፍቅር በሁለቱም በኩል እንደተሳለ ሰይፍ ነው። ምንም ነገር ለማድረግ የሚያስችል ጥንካሬም ይሰጣል። ነገር ግን አንዳንድ ጊዜ ስሜታቸው ሰዎችን አደርገዋለሁ ብለው ያላሰቡትን ነገር እንዲያደርጉና ሕይወታቸውን ሁሉ ዋጋ እንዲከፍሉ ያደርጋቸዋል። እንደ አውሮፓውያን አቆጣጠር ረቡዕ ህዳር 23 ፖሊስ ስቴፈን ሄንደርሰን ከተባለ ሰው ስልክ ጥሪ ደርሰዋል። ሰውየውም ሚስቱን ተኩሶ እንደገደላት ወዲያውኑ ይናገራል። ፖሊስ በቦታው ሲደርስም ብዙ ቦታ በጥይት የተበሳሳች ሴት መሬት ላይ ተዘርራ ያገኛል። በኋላ ላይም የ47 ዓመቷ ባለቤቱ ከመገደሏ ከጥቂት ቀናት በፊት ለደህንነቷ በሚል ክስ ማቅረቧ ሊታወቅ ችሏል። ግን እስካሁን ለምን እንዳቀረበችው የተረጋገጠ ነገር የለም። ስቴቨን ኤንደርሰን እንደ አውሮፓውያን አቆጣጠር ጥር 2023 ዓ.ም ድረስ በፍርድ ቤት አልተወሰነበትም። እስካሁን ድረስም ፍርዱ እየተራዘመ ይገኛል። በአራተኛነት ስለ ግድያ የጻፈችው ደራሲ እንደ አውሮፓውያን አቆጣጠር በ2018 ዓ.ም ራሷ የገዛ ባለቤቷን ገድላለች። የፍቅር ልቦለድ ደራሲዋ ናንሲ ክራውተን ብሮፊ ባለቤቷን እንደገደለችው ከተረጋገጠ በኋላ የዕድሜ ልክ እስራት ተከናንባለች። እንዴት ባሎችን መግደል ይቻላል ብላ የጻፈችውን መጽሐፍ የራሷን የወንጀል ታሪክ ቁልጭ አድርጎ የሚተርክ ሆኖ ተገኝቷል። ብዙ ጊዜ አብሯት የኖረው ባለቤቷ ዳንኤልም እንደ አውሮፓውያን አቆጣጠር በ2018
በኩችና ውስጥ ሁለት ጊዜ ተተኩሶበት ሞቶ ተገኝቷል። ምክንያቱንም ስትጠየቅ የ1.5 ሚሊዮን ዶላር ኢንሹራንስ ክፍያውን ብቻዋን ለመቀራመት እንደነበር ተናግራለች። ሁለቱ የገንዘብ እጥረት ስለነበረባቸው ከእርሱ ሞት የሚገኘውን ክፍያ የተንደላቀቀ ኑሮዋን ለመኖር አስባ እንደሆነም ተናግራለች። የገደለችበትን ሽጉጥ ፖሊሶቹ ባያገኙትም ተመሳሳይ ሽጉጥ ስትገዛ የሚያሳይ የካሜራ ቀረጻ ተገኝቶባታል። በሶስተኛነት የጆን ቲ ኮንሊን ገዳይ እንደ አውሮፓውያን አቆጣጠር በ1931 ዓመተ ምህረት የተፈጸመ። አንዳንድ ጊዜ ከግድያ ለማምለጥ ሌሎች እንዲያደርጉት የሚገፋፉ አይነት ሰዎች አሉ። ልክ እንደዚህች አይነት ሴት አፍቃሪዋን አብረው እንዲሆኑ ባለቤቷን እንዲገድለው የምትገፋፋ። የ45 ዓመቱ ጆን ቲ ኮንሊን ከአፓርትመንቱ በቅርብ ርቀት በተተኮሰበት ጥይት የጀርባ አጥንቱ ሲመታ ወዲያውኑ መንቀሳቀስ ያቅተዋል። ከዚህም በኋላ ምርጥ ሐኪሞች የተቻላቸውን ቢያደርጉለትም ኮማ ውስጥ እንዳለ በዛው ሊሞት ችሏል። የ40 ዓመቱ ሚስቱ እንደተተኮሰበት እንደሰማች በጣም ነበር ያለቀሰችው። በኋላ ላይ ግን ነገሮች ሲጣሩ ሁሉም ለቅሷ ትወና ብቻ እንደነበር ለመታወቅ ችሏል። ከገዳዩ የተጻፈላት ደብዳቤ በመገኘቱ ምክንያትም ተጠርጣሪ ሆነች። የ22 ዓመቱ ገዳይ ጀምስ የአሚ የዝሙት ወዳጅ መሆኑም ይደረስበታል። ከጥቂት ወራት በኋላ ኮሊን ከመሞቱ በፊት ከኮማው አንድ ጊዜ ለመንቃት ችሎ ነበር። እናም ጀምስ የተኮሰበት ሰው እርሱ እንደሆነ ለይቶ ተናግሯል። ከዛን ግን ወደ ኮማው ሊመለስና ከሰባት ወራት በኋላ ለመሞት በቅቷል። ከዚህ ሁሉ በኋላ ጀምስ እንደገደለው በማመኑ ምክንያት አሚ ትሰወራለች። ፍርድ ቤቱም አሚ በሌለችበት ውሳኔ ሲያስተላልፍ ጀምስን በ30 ዓመት ጽኑ እስራት ቀጥቶታል። በሁለተኛነት የባለቤቷን ዝሙት ካጋለጠች በኋላ የተገደለችው ሴት እንደ አውሮፓውያን አቆጣጠር በ2022 ዓ.ም የተፈጸመ። የ38 ዓመቱ መካኒክ ዝሙቱን ከተናገረችበት በኋላ ሚስቱን ስለገደለ በሰኞ ቀን ሊታሰር ችሏል። ፖሊስ የ28 ዓመቷ ሴት በባለቤቷ ጭካኔ ምክንያት ከደረሰባት እንድታገግም ወደ ሆስፒታል ወስዷት ነበር። ግን በዛው ቀን ከሰዓት በኋላ ሕይወቷ አልፏል። ፖሊሶቹም በምርመራቸው ሰውነቷ ሙሉ በሙሉ መበለዙን እንዲሁም ጭንቅላቷ ላይ የደረሰውን ከባድ ህመም እንደተቋቋመች ሁሉ ለመረዳት ችለው ነበር። ዋና መርማሪው ዘይድ ሀሰን እንደሚለው ከሆነ ባለቤቷ ዝሙቱን ሶሻል ሚዲያ ድረስ ስላወጣችው ተናዶ ድርጊቱን ሊፈጽም እንደቻለው ተናግሯል። ድርጊቱ የተፈጸመው በማሌዥያ ሀገር ሲሆን አሁንም ድረስ የማሌዥያ ፍርድ ቤት ጉዳዩ ላይ ብይን አላስተላለፈም። በአንደኛነት የሲንጋፖሩ ሰው ሚስቱን እስክትሞት ድረስ ደበደባት እንደ አውሮፓውያን አቆጣጠር በ2020 ዓ.ም የተፈጸመ። ኪዩ ቢንግ ታኦ የሲንጋፖር አገር ተወላጅ ሲሆን ሚስቱ ሊያንግን በመግደል ወንጀል ታስሯል። የ25 ዓመቱ ኪዩ የ7 ዓመት እስርም ተላልፎበታል። ከስራ ባልደረባው ጋር ዝሙት ስትፈጽም ስላገኛት በጣም ተናዶ ሚስቱን ከአልጋው ላይ አንስቶ የኮንክሪት መሬት ላይ ሊደበድባት ችሏል። የጭንቅላቷ ጀርባና ማጅራቷን ከ3 እስከ 4 ጊዜ ሲመታት ለመውደቅና ከመሬቱ ጋር ለመጋጨት በቅታለች። ወደ ቻይና ሲመለስም ሊፈታት ቢያስብም ሆስፒታል እንደደረሰች ሕይወቷ ማለፉን ሐኪሞቹ አሳውቀዋል። ውድ ቤተሰቦቻችን፣ በሕይወታችን የምናምናቸውን ሰዎች እንምረጥ እያለን እነዚህን አጫጭር 10 እውነተኛ ታሪኮች እንዲህ አቀረብንላችሁ። ቻናላችንን ላይክ፣ ሼር፣ ሰብስክራይብ ያድርጉ። እንዲሁም የደውል ምልክቷን መጫን አይርሱ። እኛ ዝግጅታችንን እዚሁ ላይ አበቃን። ቸር እንሰንብት።